ታናሼ ነው ዮብ ለኔ የ6 አመት ታናሼ ነው። አተነው ረጅም ሰዓት እንትም ይያል ነበር እየፈለግነው ነበር ነፍሱ ነበረች እጂ ላይ እኔ እንጃ አሁን ለማውራት ከበደኝ ታቃለ። ታናሼ ነው ዮብ ለኔ የ6 አመት ታናሼ ነው። እኔ እንጃ አሁን ለማውራት ከበደኝ ታቃለ። አተነው ረጅም ሰዓት እንትም ይያል ነበር እየፈለግነው ነበር ነፍሱ ነበረች እጂ ላይ እና ይከብደኛል ለዚ ለማውራት ራሱ። ያ ስለ እኔ አሁን እንደዚህ ሚዲያ ላይ ስታይ ምናልባት ብዙዎች ምናልባት የተወሰኑ ሰዎች የሚያቆኝ ፈገግ ስል ምናልባት ነው ይሆናል እና እንደዚህ አይነት ስሜት ይኖራል ብሎ ብዙ አይጠብቅም ነበረ። ሁለት ደግሞ በጣም የሚከነከነኝ ሆስፒታል እስከምንወስደው ድረስ ሲተነፍስ ነበር ትንፋሽ ነበር ልብ ምት ነበረው እና እኔ እጄ ላይ ሞተብኛል እየመሰለኝ ነው አሁን ድረስ እኔ መቀበል እያጋብሄን ነው ህልምም እየመሰለኝ ነው። ቻ ከባድ ነው። እንደ ታናሽ ወንድም ብቻ አልነበረም ማቀርበው የነበረው እንደ ጓደኛም ብዙ ነገር አስተካክለት ነበረ። ጠንካራ እንዲል እንደዚህ ይችላል ብዬ ብዙ ነገሮች በራሱ እንዲሞክር አደረገው ነበረ። እንደ ወንድም ሳይሆን እንደ ጓደኛ ሆኜ ደፍሮ ብዙ ነገሮች እንዲሞክር አደረገው ነበረ። የሚፈልገውን ነገር ከስር ከስር አደረግለት ነበረ። ያው አልደረስኩለትም። ያ ፈጣሪ የሚወደው ነው የሚወስደው። ምንም ማድረግ አልችልም። ፈጣሪ ያለው ነው። ከዛ ቀን በፊት የእቃ ብር ነበረ እና እሱን ልቀበል ነው የተገናኘን የነበረው እና ብዙ ምን ተናላልንም ራሱ በቃ እንዴት ብዬ ልንገርህ ነገ እንደምታገኘው ሰው እርግጠኛ ሆነ የምታረው አስተዳደር አለ አይደል ቀን እንደዛው ነው ነበር እንትን ያልኩት እና ብዙ ምን ተናላልኩትም በቃ ሰላም ሰላም ቻው ቻው ተባብለን ነው። ከዛ በኋላ በቃ እዛው እስከሚወጣ ድረስ እንትን እያልን ነበር። እኔም ከውስጥ ነበርኩ የወጣሁት እና በባዶ እግሬ በጣም ረጅም ተሯሩጬ ሰው እንትን ብዬ ምናምን ያወጣ ነው እስከ ትንሽ ፈጣሪ ጊዜ ቢሰጠና 5 ደቂቃ ምናምን ቢኖር ኖሮ እናገኘው ነበር። ከሱ ላይ ሰው ተጭኖ ከዛ ሰው ወጥቶ እቃ ነበረ ከእቃው ላይ ነው እሱን ያወጣ ነው። ብቻ ብዙም ሳልጠቅመው ነው የሄደብኝ። እንዴት ብዬ ላስረዳ? እንደ ወንድም ሆኜ ፍቅር አልሰጠሁትም፣ ብዙ ነገር አላሟላሁለትም። ስለ ፍላጎት አለኝ ግን ይጠንክር ብለህ እንትን የምትለው ነገር አለ አይደለ? በራሱ ይሞክር የምትለው ትንሽ ትንሽዬ ነገር አደርግለታለሁ፣ የተቀረው በራሱ ይሄድ ነበር የምለው እና ብቻ ምን አለ መሰለክ፣ እኔ ብዙ ጊዜ እንደዚህ ኖርማል ሪአክሽን ቪዲዮም ስሰራ አያለው እንደዚህ አይነት ቪዲዮ የሚመጣልኝ የቤት እንደዚህ ተቃጥሎ ፈርሶም እንደዚህ እየፈረሰባቸው ምናምን ማንም ዞር ብሎ የሚያይ የለም። ማንም እውነቱን እናውራ ከተባለ ሚዲያ ላይም እንደዚህ ካለ ድረስ በስልክ እናውራ ከተባለ ማንም ዞር ብሎ የሚያይ የለም። ማንም ማለት ነው እኛ የዛኔም በራሳችን ዩቱብ ላይም እንደዚህ እየሰራን ራሱ እንደዚህ ያሉ ሰዎችን እያሰባሰብን ብር በራሳችን ሰው ይወቅ ብለን ሳይሆን በራሳችን በምንችለው እየሄድን እንደግፍ ነበር። ያም ልክ የሚያደርግ ሰው ስለሌለ ነው። እንደዚህ ከፍተኛ አመራር ቦታ ላይ ያሉ እንደዚህ ላይ ጋር ያሉ ቦታዎችም ስታወራቸው ደፌዝ ነው ያላግጡብሃል፣ ይሱቁብሃል ምናምን ነገር ከአንተ በላይ የተቸገረ ብሶሃል፣ ሌሎሃል። እንዴት ብዬ ላስረዳ መሰለክ፣ ለነሱ አንድ ነገር ይሆናል የሚባለው በብርና በብር ነው እና እስከ በቃ ሙስና ላይ ከሄድክ ወይ ብር አስጨበጠ ከሄድክ ምናምን ነገር ምንም ነገር ይሳካል። እንደዛ ሁላ ተሰባስቦ የሰፈር ሰው ብር እንትን ተብሎ ራሱ ምንም እንትን የማይሉ ነገሮች ናቸው ያሉት እንዳለ ማለት ነው። ብዙ ጊዜ ተመላልሰን ሞክረናል። እንዴት ብዬ ንገርክ፣ ካቅም በላይ የሆነ ነገር አለ አይደል? እንደዛ ነው በቃ ይሁን ብለን ነው እየኖርን የነበረው። አሁንም በቃ የሚወጣበት ውሃ አቶ ነው ቀጥታ የሚገባው። ከዛ በኋላም ነው ግቡም የተናደው፣ ቤቶችም የሉም። ብቻ ያው እንትን የምትለው ነገርም አይደለም፣ የተፈጥሮ ነገርም ስለሆነ የምትቆጣጠረው ነገርም አይደለም። ብቻ ያው የሚሰማ ካለ በእኛ ይቁም ነው የምለው፣ በእኛ ይቁም። ያው ጊዜ ነው የሁሉም ጌታ። በእኛ ያስተምረው ይሆናል። በእኛ ምናልባት ያሉትንም ሊያስተካክላቸው ይችላል። ምናልባት ካረረረይ ካላቸው ላይኖራቸው ይችላል፣ ግን ካላቸው ምናልባት በእኛ ያስተምራቸው ብዬ ነው። ከእኛ ቤት አጠገብ እንደውም እኛ እንደዚህ ወንድሜንም ትስላልኩ ነው እንጂ ከእኛ ቤት አጠገብም አለ እንደዚህ በእግሩ ሚያም አንድ ወንድማችን አለ። ቅርብ ጊዜ ነው ቤት የተቀየረለ ቤት ተቀይሮ ቅያሬ ነው የተሰጠው። ቤቱ እንደዚህ እንደዚህ ችግር አለበት እየተባለ ወይ በቃ እንደ ሸራው ጠርና ቀበሌ አካባቢ ኑር ነው የተባለው። የዚህን ያህል ነው ጭካኔ ጥግ ነው ያሉት። እሱም እንደዚህ አካል ጉዳተኛ ነው፣ ግን በቃ የለም እንትን የሚል የለም የሚሰማ የለም። ትንሽ ጊዜ ነው ከዛ